በቢሾፍቱ ከተማ አስተዳደር እንግዲህ ትላንትና መጣው በሰላማዊ መንገድ ተጠናቆ ለሊቱን ማምሻውን እንዲሁ ቆጠራ ሲካሄድ አድሮ በዛሬው ዕለት የምርጫ ውጤት የድምጽ ውጤቶች በየምርጫ ጣቢያዎቹ ተለጥፈው ህብረተሰቡ በቦታው በመሄድ እየተመለከተ ይገኛል። ቢሾፍቱ ከተማም እንግዲህ ነዋሪዎቿ ወደ ተለመደው እንቅስቃሴ ወደ ቀድሞ እንቅስቃሴያቸው ተመልሰዋል። በዛሬው ዕለት ተዘዋውረን ያነጋገርናቸው የከተማዋ ነዋሪዎች እንግዲህ ምርጫው ሰላማዊ፣ ዲሞክራሲያዊና ፍትሃዊ ሆኖ በሰላማዊ መንገድ መጠናቀቁን ነግረውናል። ምርጫው በጥሩ ሁኔታ ነው ወደ ብርዘይ የተተካተ እንትን ያለው በሰላም ነው፣ በፍቅር ነው ያለፈልን ማለት ነው። እና ምንም ችግር ሳይፈጠር በሰላም ነው ያለፈው። ምርጫው በጣም ደስ በሚልና በተረጋጋ መልኩ ተካሂዷል። እኛ ድምጽ በሰጠንበት ቦታም በማንኛውም ስፍራ ደስ በሚል መልኩ ተካሂዷል። ሰው ሁሉ ወጥቷል። ህዝቡም እንዳለ እንደተወጣን የተሰበሰብ ነው እና በሰልፍ ነው፣ ሰላማዊ ነው። ያው ለኢትዮጵያ ጥሩ ምሳሌ ይሆናል ብዬ መጀመሪያ ምርጫ ይሆናል ብዬ አስባለሁ። በቢሾፍቱ ከተማ አስተዳደር አንድ የምርጫ ክልልና 113 የምርጫ ጣቢያዎች ላይ ነው ምርጫው በትላንትናው ዕለት የተካሄደው። እንግዲህ ምርጫውን ተከትሎም ነዋሪዎች እንደነገሩን ከሆነ የምርጫ ቦርድ ፍጹም ገለልተኛነት የታየበትና ታዛቢዎች በነበሩበት ማንም ሳይገፋቸው ድምጻቸውን ሰጥተው የወጡበት እንደሆነም ነግረውናል። ያው የምርጫ ቦርድ ገለልተኝነት እኔ አሁን ምርጫን ለስድስተኛ ጊዜ መምረጤ ነው። ይሄኛው ገለልተኛ ነው የሚል አመለካከት አለኝ። በፊት ለመምረጥ አንዳንድ የሚያስጨንቁ ነገሮች ነበሩ፣ የቀበሌ ተመራጮች ምናምን በዙሪያ ስላሉ እጅ የማየት ሁኔታ ነበረ። ይሄኛው ግን ማንም አጠገብሽ የለም፣ ታዛቢዎች አሉ ምን አሉ። ከዛም በኋላ እነሱም ይህንን እንደዚህ ምናምን የለም፣ የዘንድሮ በጣም ጥሩ ነው። ከዚህ በፊትም እኔ መርጫ አለው፣ ግን ያኔ ከዛኛው ይሄ በጣም የተሻለ ነው። ያኔ አንተ ይህንን አርግ ብሎ እንደዛ ነው የሚያደርጉት። ዘንድሮ ደግሞ በጣም የተሻለ ነው። በጣም እኔ በኩል ያየሁት ነገር በጣም ገለልተኛ ሆኖ ነው እና ደስ በሚል መልኩ ራሳችን እናያስተናገድ ነው። እዛ ጋር ከሚሰጠው መግለጫ ውጪ ራሳችን እናያስተናገድ ነው። ባለው ነገር መሆን ያለበትን ራሳችን ነው ወስነን ሁሉን ፈልገን እኔ በራሴ እንደሱ አድርገን የመረጥኩት። በዘንድሮ ይለያል እንጂ እንደምታውቂው አንደኛ ይኸው እናንተም እንደምትጠይቁን በየክፍላት ሀገሩ የተለያዩ ሚዲያዎች አሉ ሊቭ እንከታተል ነበረ። ስለዚህ ያው ትክክጥሩን ነገር ያው ከድሮ በተለይ ከ97ቱ የተሻለ ነገር አይተናል ብዬ አስባለሁ። ስድስተኛው ሀገራዊ ምርጫ ፍትሃዊና ሰላማዊ እንዲሁም ነጻ መሆኑን የነገሩን ነዋሪዎቹ እንግዲህ ለቀጣይ ለሚደረጉት ከአምስት ዓመታት በኋላ ለሚደረገው ምርጫ ተስፋን የሚሰንቅና ኢትዮጵያ ዲሞክራሲን ያረጋገጠችበት ተስፋ የሚጥል ምርጫ መሆኑን ነግረውናል ማለት ነው። በቀጣይም እንግዲህ ውጤት ይነገራልና ውጤቱን በጸጋ ከመቀበል ጀምሮ ሁሉም ዜጋ እንዲሁም ደግሞ የፖለቲካ ፓርቲዎች የበኩላቸውን አስተዋጽኦ እንዲያደርጉ ተናግረዋል።